እግዚአብሔር ይሁን አሜን በለልታና በጭብጨባ ጌታን እናከብራለን ሁለት ነጥብ ተናግሬ የሚያገለግለን እንጋብዛለን እግዚአብሔርን ስላገለገሉን አገልጋዮች ልባርክ ወዳለሁ ዳኒ ከጀመረበት አገልግሎት ጊዜ ጀምሮ እስካሁን ሳየው የእግዚአብሔር ጸጋ በላዩ ላይ ነው ያለው የእግዚአብሔር ክብር በላዩ ላይ ነው ያለው ክብር ለእግዚአብሔር ይሁን አሜን ወደ ነብዩ ዮናታን ስመጣ የሚያስደንቁኝ ሁለት ነጥቦች አይሁን በህይወቱ አንድ ወር እጅግ ብዙ ሺ የሚጠብቁት ሰው ምን ያህል በዚህ ምድር እግዚአብሔርን ታምኖ እንደመጣ ይገርመኛል ሌላው ዛለውን አገልጋይ ምን ያህል አፍርቶ አምኗቸው እንደተወ ያስደንቀኛል 36 አመት ሲኖር በእግዚአብሔር ቤት እንዲህ አይነት እግዚአብሔር ሰው ያን ለዛው ከኔ እድሜ በታች ክብር ለጌታ እንስጠው እንዳለው ትናንት እንዳለው በስሩ ያወለዳቸው በስሩ ያሳደጋቸው የእግዚአብሔር ልጆች ሊያገለግሉ ሲሰጣቸው ሲያምናቸው ከዚህ በለጠ ትውልድ እንዴት ይነሳ ክብር ለጌታ እንስጠው ሌላ በምድራችን በእውነትም እንደ ነህሚያ ስንስተሃ አንተ ነህሚያ ነህ ቅጥርን የወጣትን ትውልድ ነህሚያ ነህ ቅጥርን እየሰራህ ነው ምድራችንን እየሰራህ ነው ሃሌሉያ ከመሪዎች አላየነው ከፖለቲከኞች አላየነው ከባለሀብቶች አላየነው ልጆቻችን ምድራችን ያሉ ወጣቶች እጅግ ብዙ ናቸውና ቅጥር የሚሰራላቸው ተነስቷልና ክብር ለእግዚአብሔር ይሁን አማን ለጌታ ክብር በመስጠት በጭብጨባ እንቀበላለን ዌልካም ነው ለዋለ እንዴት ባረክ እንደው በነካጃችሁ እንዴት ናችሁ እንደቆማችሁ ማለቴ ነው በነካጃችሁ ማለቴ እንደሰደና ናችሁ ዛሬ ቆይ መጨረሻ ነው ምን ያው ምን ከፋፈለው እስካሁን ነው ያው እግዚአብሔር ይባርክልን አሜን በሏ አሜን በነካጃችሁ እጆቻችሁን ቀኝ እጆቻችሁን ከፍ ታረቁና አንድ ደቂቃ እንጸልያለን ቀኝ እጆቻችሁን ከፍ አርጉ ከሚታወቅና ከማይታወቅ ከተገለጠና ከተሰወረ በላይና በታች ካለ ከተለመደና ካልተለመደ በውል በስም በአድራሻና በታሪክ ከማይታወቅ ከማንኛውም አይነት የታሪክ ጥላሸትና እስራ የሚፈታ የልጅ የክርስቶስ ኢየሱስ ደም ቀኝ እጆቻቸውን ከፍ ባደረጉ ሁሉ ላይ በኢየሱስ ስም ይሁን አሜን ቀኝ እጆቻቸውን በግንባራቸው ላይ አድርጉና ከኔ ጋር አንድ ደቂቃ በልሳኖቻችሁ እንድትጸልዩ ጋብዛችኋለሁ አንደበቶቻችሁን ክፈቱ እግዚአብሔር አምላክ ቀንበር ሰብራለሁ ብሎኛል ጀምሮ ማቆምን ከዚህ በኋላ በህይወታቸው አይሆንም በላቸው ብሎኛ ጀምሮ የሚያቆሙ በተለያየ አቅጣጫ ተግዳሮት ያለባቸው ችግር ያለባቸው ለቅሶ ያለባቸው ለማንም ያልተናገሩት ለማንም ያላቀረቡት ጥያቄ በስውር ያለቀሱበት ነገር ግን የሆነ ጥያቄ በህይወታቸው በቤታቸው በታሪካቸው እንቆቅልሽ ሆነባቸው በብዙ አገልጋይ የተነገራቸውና አካል ያለያዘ ጥያቄ በዚህ ከሰዓት አካል የሚያስይዝ ኃይል ይለቃል ብሎኛል በልሳኖቻችሁ አንድ ቃ ከኔ ጋር ጸልዩ ሌላ ፋንታጋቺ ዝም የሚል ሰው እንዳይኖር ይሄ ማታው ከችግራችሁ ጋር የምትፋቱበት ማታው ምርኳችሁ የሚመለስበት ማታ ኃይላችሁ የሚታደስበት ማታ
جاچو بگم بارا چونا انداده رگا چو آنلی گیسے یسلا مرسی یسلا دیگه مونا یسلا مرسی دیگه مونا یسلا مرسی سبوی من اندامی هون نه اندیت اندامی هون نه تن نجابر نمتاقوت اجابر تناجر پالینی بن نزاره کروش رای نگرانلو متافکر دوستی نگرند زیدار کنی چو جاچو بگم بارا چونا انداده رگا چو የዘሩ ባለች ጀመረው አለ ቸዘሩ ባለች ትጠረሰው አለ ቸንዳለ በኢየሱስም የጀመራችሁትን የትኛውንም ነገር ትጠረሱታላችሁ ጀመሮ ማቆም በሕይወታችሁ አይሆንም ጀመሮ ማቆም በሕይወታችሁ አይሆንም ከፍጻሜው ክብር እግዚአብሔር በእጃችሁ አስገባ ከመጨረሻው ክብር በእጃችሁ ይገባል በእናንተ መካከል አገልግሎት የሚጀምር የሚያቆም ትዳር የሚጀምር ጓደኝነት የሚጀምር የሚያቆም ቢዝነስ የሚጀምር የሚያቆም ትምህርት የሚጀምር የሚያቆም እስከ ማይኖር ድረስ በጌታ በኢየሱስ ስም የፍጻሜ ክብር በእናንተ ላይ ይሆናል። እግዚአብሔር ሰው ቤኪና ዳኒ ነሶ እየዘመሩ ነው እንግዲህ ቃሌንም ለመጠበቅ ትምርቱን አሳጥረው ጸሎቱን ትንሽ መዛና አረጋዋለን እንግዲህ የመጨረሻውን በሜልቦርን ከተማ እና የመጀመሪያውን ፕሮግራም ዛሬ እናረጋለን የመጨረሻውን እና የመጀመሪያውን ማለት ለመጀመሪያ ጊዜ እንደመጣን የመጀመሪያው ነው ለፕሮግራሙ ግን የመጨረሻው ነው ማለት ነው By the way, can I come back first din sar narike usana nabar no spiritu? Selan anta mekniyat geta na amsegnalaw bezi yallachu hullachu bemejemari asle rasachu ajachu. Badam digamu na ajachu. ያው ትላንትናም የተቻለኝን ቴንኪ ለባርት ሞክር ያለውኝ እግዚአብሔር አምላክ አካለን ሲሰራ በጣም ይገርመኛል በሰውነታችን በጣም የሚታዩ ስለውበታቸው የሚነገርላቸው የሚዘፈንላቸው የሚደነቁ ክፍሎች አሉ። ጣቱ አለንጋ ነው ጥርሱ በረዶ ነው ቁመቱ ሎጋ ነው የተባለ አይኑ ምልክ እንደዛው አፍንጫው ሰርካካ ነው እየተባለ የሚዘፈንላቸው የሰውነት ክፍሎች አሉ። እግዚአብሔር አምላክ በጣም በሚገርመኝ ሁኔታ እንደዚሁም ደግሞ ለመኖራችን በጣም አስፈላጊ የሆኑ የሰውነት ክፍሎችን ደግሞ ከውጭ ሳይሆን ከውስጥ ማረጉ ይገርመኛል። ይሄው ነገር ብዙ ቀን ሲያርፉ እነ ሳምባና እነ ልብ ሳይርፉ ከተፈጠሩ በቀን ጀምሮ ሳይርፉ ለሚያርፉት እያጣሩ እየሰሩ ሳይታዩ ለሚታዩት እየሰሩ ይኖራሉ። አንድ ቀን ሳምባ ያምራል ተብዬ አላቀም። አንድ ቀን አንቺም ቢሆን ሳምባሽ ያምራል ኩላሊትሽ ያምራል ጨጓራሽ ያምራል ሳትባይ በጣም ይደንቀኝ። እግዚአብሔር በጣም ኢምፖርታንት የሆኑ የሰውነት ክፍሎቻችን ውስጥ ማረግ። አሁን አስቡ ሳምባችን ከውጭ ቢሆን ድመት ይበላዋል። ድመት ይበላዋል እና ድመት በልቶት እንቸገራለን ማለት ነው። እና ጨጓራችን አሁን ከውጭ ቢሆን አይገርም እና ምን ይያለ በጣም ሴንሲቲቭ እና ኢምፖርታንት የሆኑ የሰውነት ክፍሎቻችን እንዳይታዩ አርጓቸው ሳርፉ ለሚያርፉት ሁሉ ሳይዋቡ ለሚዋቡት ሁሉ ውበት እንዲሆኑ እንዳረጋቸው ሳትታዩ እንድንታይ ሳትደምቁ እንድንደምቅ ሳትታርፉ እንድናርፍ ያደረጋቸው በሜልቦርን ከተማና በመላው በኢትዮጵያ ምድር ባለው በወንጌል ስራ ስም ሳይሰጣችሁ ስም ለተሰጣቸው የምትሰሩ ሳትታወቁ ለታወቁት የምታነቡና የምታለቅሱ እናንተና እናንተን የሚመስሉ ወንድሞችና አባቶች ባይኖሩ አካሉ በጤንነት ባልኖረ ነበር። ስለዚህ በዚህም ያላችሁ የክርስቶስ አካል በጤንነት እንዲኖርና እንዲቀጥል ከአካሉ ላይ ከተሰጣችሁ ስራ አንጻር እንጂ ከመታየትና ለመታየት ከውበትና ከውበት ቆንጆ ካለመሆን ጋር በተገናኘ ሳይሆን ላካሉ ቅድሚያውን ሰጣችሁ እየሰራችሁ ያላችሁ ወንድሞች እናቶች አባቶች
ጌታ ይባርካችሁ። እኔ እናንተ ቦን ይሄን ያወራው አገሬ ቢሆን 300 ሰው በትንሹ ማስተዋሻ ደብተር ያወጣና ይጽፋል። ጌታ ይባርክ። ማለት ያው እንደዛ ስለሆነ አሁን ፕሮግራሙ ቆንጆ ሆኗል፣ ነገሩ ቆንጆ ሆኗል። በጣም ብዙ ሰው ነው የመጣው አይደል? አይደል? አዎ። በጣም ብዙ ሰው ነው የመጣው። ምንት ጌታ ይባርክ። በመጽሐፈ ሳሙኤል ምዕራፍ 9 ላይ ታወጡና እግዚአብሔርን ቃል እንካፈላለን ባጭሩ። ዴቪድ አዋው ብቻ ዴቪድ ምራስ ጌታ ይባርከው። ዳግም አሜን በሉ እንጂ አሜን። ስለዚህ ደስ ያለኝ አካፍላችኋለሁ ከቻልኩኝ ጊዜ ካለ ሁለት ትምህርት ባጭር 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 ጥሩ ነው። ሁለት ትምህርት ኩዚጉን የሚል አንድ ትምህርት አስተምራችኋለሁ። ኩዚጉኒ ማለት ኢትዮጵያ ውስጥ ያለ አንድ ፊልም አለ። ኩዚጉኒ የሚባል ኩዚጉኒ የሚል አንድ ትምህርት አስተምራቸዋለሁ። አንደኛው ደግሞ በቸርነት የሚል ትምህርት ቃል አሁን አካፍላቸዋለሁ። ይህንን 25 ዓመት እዚህ ጋር በቀደም አድርገውት 25 ዓመቱን ባይ ዘ ወይ እንደዚህ አንደኛው እንደዚህ ነበር፣ አንደኛው ደግሞ እንደዚህ ነበር። እና እንደዚህ ሲሆን ሌላ ነገር ነው ይመስላል። ደግሞ እዛ ጋር ቆሜ ፎቶ አንስቶ 666 ነው እንዳይሉ ብዬ ምክንያቱም ዳንኤል 63 ብዬ ማለት ዳንኤል ምዕራፍ 6 ቁጥር 3 ብዬ ቴሌቪዥን ላይ ለጠፍኩኝ እና 63ን 6ን 3 ጊዜ ማለት ነው ብለው እኛ ሀገር ትንሽ ወደዛ ያድበን ለቤተሰቤ እንዲሄድ በቃ ይነሳ፣ ዋው ይነሳ። ጌታ ይባረክ። አሜን። ሰይ አሜን። አሜን። እሺ ቃሉን እናንብበው። መጽሐፈ ሳሙኤል መጽሐፍ ሁለተኛ ሳሙኤል መጽሐፍ ምዕራፍ 2 ካልህ ማለት ሁለተኛ ሳሙኤል ያለው ማግኘት የፈለጋችሁ ሰዎች ካላችሁ ከጢሞቴዎስ ቀጥሎ ነው። ከጢሞቴዎስ ቀጥሎ ነው። በቃ ቤቢ ተባረክ። ዳዊትም ስለ ዮናታን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው ጠርቷልና አለ። ከሳኦል ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሲባ ነህን አለው። እርሱም እኔ ባሪያህ ነኝ አለ። ንጉሱም የእግዚአብሔርን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሱን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሱም ወዴት ነው አለው። ሲባም ንጉሱን እንሆ እርሱ በሎዶባር በአሜ ልጅ በማኪር ቤት አለ አለው። ንጉሱም ዳዊት ልቆ ከሎዶባር ከአሜ ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህን የሳኦልን ምድር ሁሉ መልስልሃለሁ፣ አንተም ሁልጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያ ምንድን ነኝ ብሎ እጅ ነሳ። በዚህ ቦታ የምትመለከቱት የእግዚአብሔር ቃል የሚነግራችሁ በጣም ቆንጆና ቁመተ ሎጋው ትልቁ ሳኦል ወድቆ ልጁ ዮናታንም ሞቶ የዮናታን ልጅ ሜምፊቦስቴ በሎዶባር ተጥሎ በነበረበት ጊዜ ዳዊትም እግዚአብሔር እንዳሰበለት ነገር ተከናውኖለት ነገር ሰምኖለት
كجاكا وطو بيتا منجز قبطو زيابيري تناقروا كدان عصبو كان ستوت يتفتمو يتنقروا تنبيت عقاليسو زمن ما تولت بيتا منجز قبطو زيابيري كوكيا كسارفو بوهالا زيابيري كسدت كوطو بوهالا لهاكولي يازرك الركا بفلسطين هاي النجوس فيت اندربد اندار هنا زاري بعد بزوه تقدر نصراويت زاري ببيت منجس يمينور بعد بزور سيهون أنت نجار عليه سبع يوناتان كرنا على كل زر كسأول بيت يكرر ما نال بلو تيجي ما نو كرنا ما على كل زر يكسيارين كرنا ما على كل زر سو ما نال بلو سيتيجي يسأول باريا سيما يمينو تندزيالة بلنوار يمينور ميفينو سيامي بال يهونا تالي جانلة بلو لنقصو نكرو لنوار مالت يقارو ترقوم ويندكو لنوار يمين بالو بوتا قوشاشا متعالو كذيون يمينو تو قوشاشا بتقلا لتسبسبو يمين تالوت بلو دوبارنو عباتو كلموتو آتم دقو ساول كمو دقو تايزو السو دقو بساول نتو چگر سلال لبتنا شوا سلو هنا اهو داوين دنگر قواتشو وغي نام سلو نبرا کسی هنو گا تايزو كاريون زبت بقوشاشا مطعا لنور يتتال يتتوال سو بلو دوبارا لبلو سيبانا گرو ودن بسمو داوي تنزل يكزاوي كرنت يمادر قلت عند سواب طرف مادا اهون كاكي سيما ستوائي دلم كان ساوت كان سايلاي كرد داوت كرد دايلاي كابل لاوت كابل لايلاي عند ساواب كراسو بي ستوائي دلم داوي is wonderful يكزاوي كرنت كرنت يمادر قصو كرنت يتدرق قلت سونو مهرة يمياكسو مهرة يتدرق اللتنو باقوان لاتن يمياكسو يكرتان يمياكسو مهرة يمياكسو يتدرق اللتن يوقعن زاري لاي يدرسو بكنتون دال هنا بطرتون دال هنا بغلبتون دال هنا بطوسرتون دال هنا اكزيابهر كبرتو كساول منقستون فلقكو سيساتو كارك اندمي بطرس اندزا بطرسو ساتو انشي سو يو ما تراسو اندال لبراوطان داويت النقص يا رجل كنتو صايحون كيدانون دون سلام يا قد الزيالة يكزامر الكارنات اما درق الناس بروسين زارة يقوم كبت موتا يقوم كت اني كليل اسو يتلي يكواليتي سلالي صايحون بجر النتو يتدقف بجر النتو يتردعو بجر النتو يتحكس كوي اني هنا سلاسي يلا يكزامر الكارنات اما درق الناس ولا صار لبول الناس كتوالا ليولا تاما كفلو لا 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 بقى جانات يا الله ساول يفددوا اسو غا بمتا غيزي بارينا بموت مكاكل عند رمجا قر اندالال موجا طاطو غرا بغ بغبو غيزي اخيابي ورينا لكو طاطو سي منسل كفو طافا يا دانو بشرنته دون ياو قال داويت دازينو زيابي ولكن يجب ان يكون هناك
كرينا كنا تيلك يتشارك هي وات كواليتي ديسيبليني صلوتي وات بسوي هنا برا توصل وجه إني ما لازم تبعني ما نساي شنو تزد توبة شوي كارو تأكل كلو يور تكو ساير لدوي كارو بزوس وجه دارو لا استوى ساتو فنجانو داون تاو كان كتلا تو شيء دارو بيازو أستسهون بتكتلو شرنت بتكتلو بقولنا كفو كلا تو شيء عندكو كفو كذي تو شيء نتشاكرو لسومي جبو سفرا تلانت ينوربت بيتا مجلس سايحون كمت المستكر تسفايل اللو كمودك مستكر تسفايل اللو ينورو نورو كاتزتا بكر بايرو ليايو تسفايل اللو مسكين اسرائيلاوي وغينيانو سيون لزوم نغوس كتما لزوم بيتا منغست شبا ياسغبا ميغرم شرنت بتاريخ لمانم يالتدرج ميارغنو امين يغزابير شرنت سو يالنون عينت جاكيت ميغزالنا يمسل አሬ አሁን ዛሬ ማታ ማሮ ትብይ ስለሆነ ቃሉ ቢገባው ለቃሉ ሰዎች ቃሉ እንዲገባችሁ ምንም ጥራት አላረጋላችሁ አስባዋል ስማይ አሬ ይገርመኝ ሜንፊ ወስተ እንደዚህ ያለው ቃል ነው ንጉስ ጋር መጣ ተደፋና وشاونا بمسل ودنيالو انديت تملكتك وشاونا بمسل يموتا وشاونا بمسل ودني من في موستي كوراسو نمي قدرو ساونا اني كومولاي قدرم تاكال ساونا اني ساونا اني اندسو يقبعينا يقبعينا لين مايش اني قوالو وشا تاكال كوشا مانو يموتا وشا اماي تاكال مالت اني ني انديت تملكتك جيسلس داويت ياوكال هاگر باوا هاگر باوا يساو تبدو دكا لايكر راسو نمد ساو مقوان باي قطر اندي نسا اندي قطر لسي ساو هنك مكنياتو اي دلن لسي ساو قنصب مكنياتو اي دلن لسي ساو يساو بولتكا اي نساو قنصب اي نساو يساو زمد انقوان اندي اي نساو زمد انقوان اي نساو يساو كرنت كالا نساو من اي نساو
ባቸው ምክንያቶች ከ190 አለ የስ በ99 ያለ መከተል ምክንያትና በአንድ ቸርነት የከተላችሁ ሰዎች ብትኖሩ ከኔና ከናንተ በቀር ሰውኛም ሳይል ከቸርነት በቀር ምን ሊያይ የስ
በስቃዩ ነገራችሁ ላይ የሚመጣውን በጸጋ ለመቀበል ቁጭ ያላችሁ ሰዎች እዚሁ ስላላችሁ ነው መነግራችሁ። ያንን 25 ዓመት በቸርነት የመራችሁ ጌታ የልጅነታችሁ አምላክ በወጣትነታችሁ ጠዋታችሁን የሰጣችሁት ያገለገላችሁት በሰው ሀገር ስሙ የጠራችሁት በጠያቃችሁ ወደ ሌላ አምላኮቻችሁን ያደረሳችሁ ችግሯችሁ ሌላ አምላክ ጋር ናችሁ ከጥያቄያችሁ የተከተላችሁ እሱ በዚህ ዓመት በቸርነቱ ታሪካችሁን ይቀይረዋል። አልሰማችሁኝ? መቃቁትን ስለ ጥያቄያችን አሉ የቆሬ ልጆች እጃችንን ወደ ሌላ አምላክ አላነሳንም አሉ። ይሸከረን ንጉስ ነው አለን። እያጣን ንጉስ ነው አለን። ያድናለን፣ ይረዳናል፣ ያስቀጥላናል። ተመልሶልን አይደለም ያመለክ ነው፣ ተቀይሮልን አይደለም የጠበቅነው፣ አካል ለብሶ አይደለም ያለ የሰማን ነው። ለአምላካችን አላነሳንም አለ። በዚህ ሀገር በዚህ ምድር ከነ ጥያቄያችሁ እጃችሁ ለጥያቄያችሁ መልስ ፍለጋ ወደ ሌላ አምላክና ስጋ ለባሽ እጃችሁን ያላነሳችሁ ሆነ የሚያበቃ ይመስላችኋል? ታሪክ እንዲህ እንደሆነ የሚደመደም ይመስላችኋል? ከኔ ጋር ሆኖ የትንቢት መንፈስና ቃል የሚካፈል ሰው ካለ ታሪካችሁ፣ ህይወታችሁ፣ ኑሯችሁም እንደዚህ እንደሆነ አይደመደምም። እግዚአብሔር በተአምራት በቸርነቱ የሪአክቴሽን ማከን እንደሚገቡ መታሰቡ አንዳንዶቻችሁ ከዛሬ ነገ ፕሮፐርቲያችሁ እንደሚወሰድ መታሰቡ አንዳንዶቻችሁ ከዚህ ሁሉ አመት ድካም በኋላ ባዶጃችሁን እንደምትቀሩ ጠላት በበቂ ማስረጃ የሚያስረዳችሁ ከራቃችሁትና ከተለያችሁት እንደገና ሽታው ልታሸቱ ከምትናፍቁት የእናታችሁ ወይም የአባታችሁ ወይም የወንድማችሁ ሽታ ጋር በሞት ሳይሆን የሚያገናኛችሁ በሰረገላ ያቆማ ዮሴፍ እንዳገናኛችሁ በታሪክ ፈርዖን አድርጎ በማያውቀው ሁኔታ በግ ለሚያረባና ለዛውም ለእረኛ ፈርዖን በጣም ግብፃዊ የሚንቀው ሰው ቢኖር ዕብራዊ ነው። ከዮሴፍ የተነሳ ግን ሰረገላ ይዞ ወጥቶ ሽማግሌውን ያዕቆብ ምድረ በዳ ያደከመውን ሰውዬ በሰረገላ እንደ ተቀበለው ንገራቸው ስላለኝ ንገርናችሁ። ትላንትናንም ያለፍነው የቆምነውም ይህነው ከማገልገሌ ይልቅ ላለማገልገሌ ከመቶ መቶ አስር ምክንያት ባለበት ሀገር እንዳገለግል ያደረገኝ ቸርነት እንጂ ለመኖሬ ከመቶ መቶ አስር ምክንያት ባለበት ሁኔታ ከመቆሜ ይልቅ እንድወድቅ ከመቶ መቶ አስር ምክንያት ባለበት ሁኔታ ባይተው አንድ ሰው ጠየቀኝ። ስራ እኔ አልኩት በምክንያት ሳይሆን በቸርነት የቀጠልኩ ሰው ነው። በምክንያት አታቆመኝም አልኩት። ይኸውላችሁ በዓለም ላይ በጣም ከባዱና አስቸጋሪው ማጣው የማይቻል ሰው ቢኖር ማለት ታውቃላችሁ በምክንያት ሳይሆን በቸርነት የቀጠለን ሰው ማለት ነው። ከዚህ በፊት የቀጠላችሁት በምክንያት ከሆነ አትጠራጠሩ፣ ትቆማላችሁ። ከዚህ በፊት ግን የቀጠላችሁት እዚህ ጋር እንድትደርሱ ምክንያት የሆናችሁ ቸርነት ከሆነ Thank you.
ولكن يجب ان يكون هناك اشياء
አጣ ሞራል ኖረ ደግፋችሁ አደግፋችሁ ትናንት በሰበዲካ ባለ ጀመራችሁ ነገ በድጋፍ አጥተሙ ቆሻሻ ያነሳበት ጉር ተባለ በፊሞስ ተየመሰለው ሲያነሱት ያው ሽባ ሰው ነው ያነሳው እሱ ወይነሳ በድጋር በሰረገላ ሲያስቀምጡት በቅ ዳዊት ሊገልይ ነው ብሏል ከከም ያለ ሰረገላው እየፈጠነ ጽዮን ኢየሩሳሌም ሲደርሱ በቃ ሊገልይ ነው ኢየሩሳሌም አስገብቶ ወጣደሩ ወዴት ነው ይብሎ ይላል ሽባ ይገባ ሲ አው ሽባነቱ የሚታይበት ጊዜ ሳይሆን ቸርነቱ የሚታይበት ጊዜ ሰማ የክሰመርቸው በይቆታችሁ መንቀሳቀስ ሲጀምር በቸርነቱ ሊያነሳችሁ ሲፈልግ የናንተ ማስረጃ የናንተ መረጃ የናንተ ነገር የሚታይበት ጊዜ አይደለም እግዚአብሔር because of your reason አይደለም ይሰራው የክሰመርቸው የናንተ ምክንያት ሰራተኛ አይደለም ሳውዲ ገባሲ ላይ ዲ ኮነ ያሳይ ሳውዲ ገባሲ ፓስፖርት ምን ያሳይ ደም ማይ ሜቢ ወስ እንዳይ ገባ ወደ ጽዮን ወደ ንጉስ ከተማ ሽባ አይገባ አይቶት እንዳይ ከለከለው ሰረገላውን ያዘ ሰው የእግዚአብሔር ቸርነት ከቆሻሻ መጣ ያነሳው ሰው ነው አሁን ቢታየው ሽባነቱ ሳይሆን ቸርነቱ አሜን እንግዲያውስ አንድ ትንቢት እናገራለሁ በ2018 አመታችሁ በ2018 ዓመታችሁ ከዚህ ጀምሮ እስከ ዘርማሰራችሁ ቸርነቱ የሚታይበት አላላት ቸርነት ነው አሜን ሰው ነው መቼም ሰው አትሆንም ተለወጡበት ሚል
እኔ እንዳንተ አይደለሁ ሚል ቸርነት ሃሌሉያ አሜን ስለዚህ እንዴት እቀጥላለሁ እንዴት ሆናለሁ እንዴት አገለግላለሁ እንዴት እኖራለሁ አንዳንዶቻችሁ ትግስት አጣችኋል ከትዳር ትግስት አጣችኋል ከልጅ ትግስት አጣችኋል ከአገልግሎት ትግስት አጣችኋል ከብዙ ነገር ደክማችኋል እንግዲያውስ እንዴት ይቀጥላል የምትሉ ሰዎች ከመኖር ይልቅ ውድቀት ብቻ የሚታያችሁ ሰዎች ካላችሁ ያ ሜምፊቦስቴን ያነሳ መቼ የዳዊት ቸርነት ሆነ ዳዊት ኢት ወንደርፉል እኮ የኔ እኮ አለ የእግዚአብሔር ቸርነትን ማረግለታል እንደዚህ በሉ እስቲ እንዲህ በሉ በቸርነት በሉ እስቲ ቸርነት ይዘረዘራል በሉ እስቲ እሺ ቸርነት ይከፈላል በሉ እስቲ ኦልሬዲ ፔድ በሉ እስቲ እናንተ ሀገርና አሜሪካ በጣም ይወደድ ቃል ቢኖር ኦልሬዲ ፔድ ነው አለ ኦልሬዲ ፔድ ቢሉ በጣም ብዙ ስለሆነ ኦልሬዲ ፔድ ካልካሉ ሰው ሁሉ አሜን ብሏል ቆሞ ዞርኩ መጽሐፍ ላይ ሄዱና የመጨረሻውን ቃል አካፍያችሁ ከዛ ወንድሜ ቢኪና ከዳኒ ጋር ሰሩ ሰዎች የሚያሳዩት መልእክት መጥቶልኛል በርትቻለሁ ተስናንቻለሁ እውነታችሁ ነው በርትታችኋል ጠንክራችኋል አቤት የደስታ መንፈስ መጥቶባችኋል ያነቃቃችሁ የእግዚአብሔር መንፈስ ይሰማችኋል ሲያነቃቃችሁ ይሰማችኋል ዞርኩ መጽሐፍ ስለዚህ በቸርነት የሚለውን አንድ ትምህርት አስተማርኳቸው አሁን ማስታወሻ ደብተር ከያዛችሁ በጣም አጭር ቅንብጭ ሾርት ኤንድ ፕሪሳይስ ብሏል የእኛ እንግሊዘኛ ቲቸር ባይዘው ቲቸር ክንፋታቸው እንግሊዘኛ አስተማሩኝ እና በጣም እንግሊዘኛ ትንሽ አፌ ላይ የመጣች ችግር ቤኪማ በዚህ እንግሊዘኛ ስናገር በጣም የሚናደድ ወዳ ጌታ ሁለተኛው የመልእክት ያርስ የመጨረሻው መልእክት ያርስ ወንድም የዘጋው በውጊያ አይከፈትም የሚል ጻፉ ወንድም የዘጋው በውጊያ አይከፈትም ብላችሁ ጻፉ ወንድም የዘጋው እንግዲህ ዘጋው ብራዘር ይላል ከሎዝ ዲሎር ጌታ ይባረክ የመልእክቱ ሐሳብ ወንድም የዘጋው በውጊያ አይከፈትም አጭር በዘውልቁ መጽሐፍ ምዕራፍ 20 ቁጥር 14 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል ሙሴም ከቃዴስ ወደ ኤዶሚያስ ንጉሥ መልእክተኞችን እንዲህ ብሎ ላከ ወንድም እስራኤል እንዲህ ይላል ያገኘንን መከራ ሁሉ አንተ ታውቃለህ አባቶቻችን ወደ ግብጽ ወረዱ በግብጽም እጅግ ዘመን ተቀምጠን ግብጻውያንም እኛንና አባቶቻችንን በደሉ ወደ እግዚአብሔርም በጮህን ጊዜ ድምፃችንን ሰማ መልአክንም ሰዶ ከግብጽ አወጣን እነሆ በምድር ዳርቻ ባለችው ከተማ በቃዴስ ተቀምጠናል እባክህ በምድር ላይ እንልፍ ወደ እርሻም ወደ ወይንም አንገባም ከጉድጓዶችም ውሃን አንጠጣም በንጉሥ ጎዳና እንሄዳለን ዳርቻህንም እስክናልፍ ድረስ ወደ ቀኝም ወደ ግራም አንልፍ ኤዶምያስም በሰይፍ እንዳልገጥምህ በምድሬ ላይ አታርፍም አለው የእስራኤልም ልጆች በጎዳናው እንሄዳለን ይልና ኤዶምያስም እስራኤልን በዳርቻው እንዳያልፍ ከለከለ ስለዚህ እስራኤል ከእርሱ ተመለሰ ይላቸዋል ቁጥር 21 እንደምታውቁት ይስሐቅ ሁለት ልጆችን እንደወለደ አንደኛው ኤሳው ሆነ ሁለተኛው ደግሞ ያዕቆብ እንደሆነ መጽሐፍ ቅዱሳችን ይነግራቸዋል እነዚህ ሁለቱ ከናጣቸው ማዕፀን ጀምሮ ይጋፉ የነበሩ እንደነበሩ ያም አካል ለብሶ
እናትየው ባደረገችው ጣልቃም ገብነትና በእግዚአብሔር ፕሮግራም የእግዚአብሔር ፕሮግራም እንዴት ከያዕቆብ ጋር እንደቀጠለ እናንተ ታውቃላችሁ። ኤሳው ወጣ ኤዶም የሚለው ኤዶም የሚለው ኤሳው ማለት ነው። ኤዶም ማለት ኤሳው ማለት ነው። የኤዶም ምድር የኤሳው ምድር ነው። ለዚህ ነው ሙሴ ከግብጽ ከወጡ በኋላ ወደ ቃዴስ በመጡ ጊዜ እንደዚህ ብሎ ለኤዶሚያስ ንጉስ ይልክለታል። ወንድም እስራኤል እንዲህ ይላል ይላል። ወንድሙ የእስራኤል ወንድም አንድ ነው ሱም ኤሳው። እናንተ ሙሉ ታሪኩን አንብቡት ሰዓቱ ስለማይበቃ ታውቃለህ። ወላሽምታል እንዴት አርጎ ፈርዖን ጉልበታችንን እንደበዘበዘ እንዳሰቃየን ሰምታል። ወንድምም ስለሆነ ወሬ ይደርሰዋል። ኪዳን ብለው ተቀበለው የገቡበት ግብጽ የረሃብ ወራት ለማሳለፍ የገቡበት ግብጽ የብዙ አመት ባርነት ሆኖባቸው እረፍት እንደገዛቸው ፊቶምና ራምሴን መሳሰሉ የሀብት ማከማቻ ከተሞች እንዳስገነባቸው ላባቸውን አፍስሰው ሲያበቁ ለነሱ ሳይሆን ለእሱ እንደሰሩ ጭቃ በመርገጥና ጡብ በመጠፍጠፍ ዘመናቸውን እንደጨረሰባቸው ታውቃለህ። ይሄን ሙሴ መልእክት ልክለታል እንደዚህ ብሎ ከቃዴስ ምድረ በዳ እግዚአብሔር ጮታችንን ሰማ። ፈረስና ፈረሰኛውን በባህር አስጥሮ መላእክቱን ልኮ አወጣን። እኛ እንኳን መውጣት አንችልም ነበር፣ ጮታችንን ሰምቶ እግዚአብሔር ከአጭሩ መንገድ ይልቅ በረጅሙ መንገድ አመጣቸው። እየመራ ደመናው የግር ኮቴ በሌለበት ምድረ በዳ እንዳሄዱ ጥርጊያ እንኳን የለም። ደመናውን ቀንቀን የደመናውን ኮቴ እያዩ ሲሄዱ ማታ ማታ የእሳት አምዱን የእሳቱን ኮቴ እያዩ ይሄዳሉ። ሲያረው ሲቆም ደመናው ይቆማል። እዚህ ቃዴስ ምድረ በዳ የደረሱት በመለኮታዊ ምሪት ነው። እግዚአብሔር ደግሞ ለሙሴ ምሪት ሲሰጠው አንድ ነገር ብሎታል። ከኤዶሚያስ ጋር ከኤሳው ልጆች ጋር በኤዶሚያስ ከሚኖሩ የያዕቆብና የእስራኤል ወንድሞች ጋር እንዳትዋጋ ብሎታል። አምሩ ናተታል። ለዚህ ነው በእስራኤል ፊት ከታጠቀ እስከ አልታጠቀ፣ ከሚችል እስከማይችል፣ ከአጭር እስከ ረዥም፣ ከሚታወቅ እስከማይታወቅ ነገስታቶች እንደ ሰም ሲቀልጡ እንደ ድንጋይ ሲፈርሱ ብቸኛው ሙሴ መልእክት የላከበት ሰው ቢኖር ይሄ ነው። ቢካዝ ይሄ ወንድም ነው ወንድም ነው እንደዚያ ነው። ይሄ ደግሞ ወደ ከነዓን ለመግባት ብቻኛው መንገድ አጭሩ መንገድ ነው። 40 ዓመት በቃዴስ ምድረ በዳ የተንከራተቱት ኤዶምያስ አልቻል ብሎ ከዘጋ በኋላ ከዚህ በኋላ ታሪኩን አብቡት ተመለሱ ይልና ለ40 ዓመት ተቀመጡ በምድረ በዳ ተንከራተቱ። መዞር አበቃ ያላቸው 40 ዓመት መዞር የጀመሩት እስከዚህ ድረስ ሳይዞሩ ነው የመጡት። እስከዚህ ድረስ ሳይቆሙ ሳይደክሙ ነው የመጡት። ኤዶሚያስ ጋር ሲደርሱ ግን ጠያቄ ጠየቁ። እባክህ አንለፍ፣ አንነካብህም፣ በንጉሥ አደባባይ እንሂድ። በአውራ ጎዳና ማለት ነው የንጉሥ አደባባይ። ጎንደሬዎቹ ሲጽፉት ነው በንጉሥ አደባባይ ያሉት። ምነው አማርኛውን ባይብል የተረጎሙት እነሱ ስለሆነ ታሪክ አንብቡ። ጌታ ይባርካቸው። የንጉሥ አደባባይ ማለት አውራ ጎዳና ባውራ ጎዳና በድብቅ እንኳን አንሄድም፣ እየታየን እንሂድ። ሃሌሉያ። አንከፍል ከነካን እንኳን በስተት እንኳን ከቀጠፍን እንከፍላለን። እባክህ አሳልፈን በእናትህ ካንተ። ይሄ እስራኤል ቢዋጋ የሰማይ ሰራዊት እንደ ዝናብ እንደሚወርድ ሙሴ ያውቃል። በትሩ ቢያነሳ ውሃ እንደ ግድግዳ ይቆማል። ወንድም ላይ ግን በትር አይነሳም። አሜን። ወንድም ላይ ወንድም ሙሴ ወንድም እስራኤል እንዲህ ይላል፣ እባክህ ወንድም ከበውጊያ አታስከፍተውም። ኤዶሚያስ እንዲህ ብሎ ነው እስራኤል 40 ዓመት የተንከራተተው። በአጭር ሊደርስ ሲችሉ የአርባ ቀኑን መንገድ 40 ዓመት ያደረገባቸው ወንድማቸው ነው። ዛሬ
ያስራውለት ቀኑን መንገድ ያስራውለት አመት መንገድ የሚያረጉ ወንድም ማላሳልፍም ብሎ ወንድም ዘግቶ ሰይጣን ከዘጋው ወንድም የዘጋው ክፉ ከዘጋው ሰነድ የዘጋው ባዳ ከዘጋው ቤተሰብ የዘጋው የሚንከራተት ብዙ በጠላቶቹ የተዘጋበት ሳይሆን በገዛ ወዳጆቹ የተዘጋበት ይበልጣል። ማን ይሄ በላም አይኑ መርቶለት ወይ የእስራኤልን ሞት ነው የሚሞታል? በጌታ በደንብ ስሙኝ። ድነትን ሰርታል ፍላል መፍዙስን በኢየሱስም ታስወጣዋል። ወንድምን መድኃኒዓለም ካልያዘልን በምን ታጥቁት? ኢየሱስ ክርስቶስ ያዘልን እንጂ ሰማይ አጋንንት ያለበትን ስራ አስቀድ in Jesus name get out ብለህ ታስወጣለታለህ። out in the mighty name of Jesus ብለህ ታስወጣለታለህ። አጋንንት ያለበትን ዓለማዊ ሰው እንድትጸልይ በር የዘጋብን መፍዙስ ከመስራ ቤት ተነቅለዋለህ። አጋንንት የሌለበትን ክርስቲያን ወንድምህን ስራ አስቀድ የዘጋብን ግን ምን ብለህ ታስቀምጣለህ? ምን ብለህ ታስቀምጣለህ? ያጭሩ ነገር የረጅም አመት የሆነው በትንሽ ጊዜ ሊደረስ የሚችልበት ጉዳይ የእድሜ ልክ ጉዳይ የሆነው ወንድም ወንድሙ ላይ ዘግቶ እንጂ እግዚአብሔርማ ጠላቶቻችንን እንደ ሰም ያቀለጠ ከሰከላይ በደመና ከታች በታምር ለይ በሳታን እየመራ እያገለባበጠ እግዚአብሔር ራሱ ብርቱ ወታደር ሰራዊት ጠላቶቻችን ሰፈር ሲደርስ በበረቶናታ ያወረደ ያወረደ ያስከደናል። ወንድሞቻችን ጋር ሲመጣ እግዚአብሔርም ተነጋግረው ለፍነው በይወቴ እግዚአብሔር ለኔ ካስተማረኝና ከገባኝ ላላደርገው በዘመኔ ሁሉ ቃል ከገባውበት ነገር ቢኖር በወንድም ላይ በር መዝጋት ነው። ምክንያቱም አሁን በእኛ ዘመን ተምራር ለምታስተምረው እየተማርክ ነው የምታስተምረው። አድጋር ለምታሳድገው እያደግክ ነው የምታሳድገው። ትምህርት ሰርተህ አይደለም እየሰራክ ነው የምታስተምረው። ትምህርት እየሰራክ ትምህርቱ አንተን እየሰራ አንተ ትምህርቱን እየሰራው እሱ አንተን እየሰራ ነው እንጂ የምትሰራው። ለምሳሌ እኔ ደህንነት ተማርኩኝ ዋዋ ጥምቀት የሚባል ትምህርት ተማርኩኝ በቃ ተጠመቅኩኝ አለቀ። ከዛስ ምንም ፎርም ያለው ትምህርት አልተማርኩም። እኔ ኡፋ እንደሚባለው ትርፍራፊ ከየሆቴሉ እንደሚሰበሰብ ምግብ የዛንም የዚህንም ተምረ ተሰብስበ ነው። ከዛ በኋላ ምሁራኑ የተሰብስበ ሀሳብ ይሰጡባል። በመጀመሪያ እኔ ላይ ሀሳብ ለመስጠት ራሱ እኔ ሀሳብ ሰጥ ይዘር ያልፈጠኝ እንዴት ትጠቅኛል? ሰጠኝ እንዲህ አታርጋር አልኩም ወይ ብለን እኛ ሀገር ከየሆቴሉ የተራረፈ ምግብ ውፋ እንደሚባለው በየዝም ብሎ ትርፍራፊ ምግብ የአንዱ ሆቴል ዘይት የበዛበት የአንዱ ሆቴል ጨው የበዛበት የአንዱ ሆቴል ኮሌስትሮል ራሱ በጣም ብዙ ሰብስበ ያገኘው አንዱ ታንሲናምንጂሰ ምናምን ብለን ተቀበለ። ያኛውን ቻናል ስከፍት የኛውን መጽሐፉን ስከፍት ተጠረቃቅሞ አንዳንዱ ኮሌስትሮል ያስይዛል እንደኛም ደግሞ ገብተናል ብለን እንሰጠዋለን። ሰው እሱን በልቶ ሰው በቃ ማውራው ሰርክ ቢባለው ጉዳይ ነው። የዛሬ 4 አመት ነው ወደው ልገበል አሁን በቀደም እኔ ከዛሬ 4 አመት ይወጣለ ሰባኪውኛ ግን ለካ ራይቸስነስ የሚባለው ነገር በራሱ በእግዚአብሔር ፊት ትክክለኛ አቋም ነው ያልኩ ኖር ያለኝ አሚገርም። ራይቸስነስ በእግዚአብሔር ፊት ትክክለኛ አቋም ነው። ሰው በእግዚአብሔር ፊት ትክክለኛ አቋም ሊኖር አይችልም። እግዚአብሔር በሰው ውስጥ ያለው ትክክለኛ አቋም ነው። ትክክለኛ ዲፊኒሽን የእግዚአብሔር በእኔ ውስጥ ያለው ትክክለኛ አቋም ነው እንጂ የእኔ በእግዚአብሔር ፊት ያለኝ ትክክለኛ አቋም አይደለም። ለረጅም ዘመን ግን እስቲ ብዙዎቻችን እስካሁን ድረስ ሰው በእግዚአብሔር ፊት ያለው ትክክለኛ አቋም እያለ ኖራቸው ስነስ እንዲፋይ ነው ምናደ
መጽሐፍ ቅዱስ የሚባለው ነገር ራሱ ከሰማችሁትና ካያችሁት ኢየሱስ ክርስቶስ እኮ የተናገረው ያፉ ቋንቋ ምን ተቃላችሁ አረማይ ኢየሱስ ባረማይ ቋንቋ የተናገረው ዮሐንስ በግሪክ ጽፎት ወደ እንግሊዘኛ ተተርጉሞ አማርኛ ነበር አስሮ ራሱ ርቀቱ ደዛውን በእኛ ካልቸው ምን ላችሁ ፈልጌ ነው እኔ እዛው ስለምገባው ወጣው አለኛ ትሽል ወንድም ከዘጋ በውጊያ ተስተካክሎ አሚያማን በላዓም ስለ እስራኤል የተናገረው ነው እዚህኛው ምዕራፍ 20 ላይ ኤዶሚያስ አላሳለፍ ብሎ መንገድ አዘጋ በላዓም ስለ እስራኤል ሲተነብይ እንደዚህ አለ በትር ከእስራኤል ይወጣል ኮከብ ከእስራኤል ይወጣል አሁን አይደለም ቅርብ ጊዜ ነው ግን ወይኔ ለእስራኤል ርስቱ ኤዶም ነው አይኖ ዛሬ ተንክለዋል ዛሬ ተርፍ ብለዋል ነገር ግን ሊሸፈን የማይችል እሳት ከውስጥ ይወጣል አንተ ዛሬ መንገድ ነው የከለከልከው እግዚአብሔር ግን አጥናፍ ዓለሙን ይሰጠዋል ስማኝ ወንድምህ ላይ ዘግተህ ሊሆን ይችላል አንተ ዛሬ የከለከልከው አንድ መድረክ ነው አንተ ዛሬ የከለከልከው አንድ ድል ነው አንተ ዛሬ የከለከልከው አንድ ልጅ ነገር ነው በጣም የሚገርምህ በጣም የሚያሳዝነው የከለከልከው ብቻ አይደለም ግለጡትና አምጡት ምዕራፍ 20 አራት ቁጥር 17 ባዘው ግን እዚህ ሀገር በጣም ብዙ አስፈልካችሁ ነው ከዚህ ወራለ ተመልሼ እጄ ታረጋለሁ እነሱ ስለሚሆን በተለይ ኪዳን ዘይ የተከሳከሰ ያለ በተለይ ጥሪ ኖሮት የተከሳከሰ ያለ በተለይ አዳሪ ቸርቾች 3 በ3 መድረካቸውን ሲከለክሉን እግዚአብሔር ትላልቅ ሳሎናቸውን ሰጠልኝ ምን ማለት ነው ለቆጥ አንጠራቸውን ብለው 3 በ3 መድረካቸውን ሲከለክሉን እግዚአብሔር ትላልቅ ሳሎናቸውን ሰጠል ሰው ማታ ገብቶ ሳሎኑ ቁጭ ብሎ ቲቪ ከፍተልኛ ሰውን ግጥም አድርገን ሰብከነው ስንጨርሰው ነው የሚሄደው አትሉ እነሱ ጋር ሲሉ ሰዎቹ ሄደው እኮ ሄደው ከኛ ጋር የሚኖሩት እንደውም እኛ ቤት ይሉኛል አንዳንድ ሰዎች ያንተ ቲቪ አይዘጋም ሰባተኛ አባል ነው እዚህ ቤት ይሉኛል እነሱ መድረክ ሲከለክሉ መድኃኒዓለም ሳሎናቸው ይሰጣል እኔ በጣ በላም የተናገረው ትንቢት ይገርመኛል እንዴ ኮኮም ከእስራኤል ይወጣል እንዴ አንተ ኮኮም እስራኤል አንተ አሁን ኮኮም ከእስራኤል ቆጣ ሰውየው ነጠላ አጥልቶ መጋረጃ ዘርግቶ እስራኤልን ሊሸፍነው ይሸፍነው ኤዶሚያስ የፈለገ አቡጀዲ ቢያሳፋ የፈለገ ኔትወርክና ስትራቴጂ ቢሰራ ያዕቆብ ሊሸፍነው አይችልም ወዳጆቼ ወንድም የዘጋው በውጊያ ከፍቱት በስንት ሰዎች ላይ ዘግተን ይሆንኛ የሁለት አመት ትምርቱን የ20 አመት ያረክንባቸው መመረቃቸው ለማይቀር ማገልገላቸው ለማይቀር የሁለት አመቱን ጉዳይ የ12 አመት ያረክንባቸው ይቆያል እንጂ አያ የጅብነች እንዳለ ያገሬ ሰው ይቆያል እንጂ አውስትራሊያ የማንዶ ልጅ ይታወቃል ጃሚናቲም አጠገባቸው ያለው ሰው ንቁትና ወንድም ላይ ትዝጋበት አጋንንት ከዘጋበት ይከፈትለታል ተጸልዮ ወጣ አንተ ግን እንዴት ይደረጋል
አይዘጋ ወንድም እህትህ ላይ አይዘጋም። አንተ አንደኛ ሆነህ ትገባለህ፣ እኔ ሁለተኛ ሆነህ ፕሪች ኢት ብራዘር ፕሪች ኢት ጂሰስ ነው። ደህና ናቸው ወንድም የዘጋው በውጊያ። አሁን ችግሩ ምንድነው? በአውሮፓ ሆነ በኢትዮጵያ ኮንፍሊክት ኦፍ ኢንተረስት ኮንፍሊክት ኦፍ ኢንተረስት የብዙ ውጊያ ምክንያት እና ፕሊስ አትዙ አናር ሰው በቃ እዚህ አውስትራሊያ መጥቶ ሊያገለግል ሲል አንዱ ላይ አንዱ ይዘጋል። ወጋው ወጋው በሌላ ሰው ምሳሌ ይገራል። በጣም ወዶ አገልግሏል። በጣም ወዶ አንተ ከሱ ጋር የምትሰራለ የስህተት አስተማሪ ነው አለ። ስህተት እንዲህ ከሆነ ይሄ ስህተት የተባለው አገልጋይ ተናዶ ስህተት የሚለው ሰውዬ ታግሶ እኩል ናቸው። አሪፍ ሲላ በመጀመሪያ እኛ ሀገር የስህተት ትምህርት የለም። ስህተት ትምህርት ራሱ አቅም ይፈልጋል። ስህተትም ራሱ ምናልባት የስህተት ተከታይ ሊኖር ይችላል እንጂ የስህተት አስተማሪ የለም። የስህተት አስተማሪ ለመሆን ራሱ ሶርስ መሆን አለበት። በጣም የሚገርም ሰው መሆን አለበት። በጣም ምናልባት የስህተት ትንቢት ሊኖር ይችላል። ጌታ ይባርክ እና ወንድማችሁ ላይ አትዝጉ። ያገልግል፣ ይስበክ፣ ያገልግል፣ ይዘምር፣ ይቀጥል። አንዳንድ ሰው እንደዚህ ይላል፣ ከእግዚአብሔር የሆነ ምናምን ምን ያገባኝ እነሱ። እግዚአብሔር ምስክር እንጂ ጠበቃ የለም። ለማ እጢ ሁሉ ልጅ አለ፣ ያበጠ ወድ ሁሉ እርጉዝ አለ። እርጉዝ የሆነና ያልሆነ ወድ የሚለየው 9 ወር ሲሞላ እጢና ጽንስ ይለያል። ዘጠኝ ወር ሲያል በቃ እቺ ሴትዮ ወይም ይሄ ሰውዬ እጢ ነው ማለት ነው። እንዲህ ያደርጋል። ትክክልና ትክክል ያልሆነ ራሱ ጊዜ ነየዋል። መጽሐፍ ደግሞ ሲናገር በፍሬያቸው ታውቃላችኋላቸው። ወንድም ላይ ይዘጋ ይነግድ፣ እድል ሁኑት፣ በር ሁኑት፣ ይማር። ማን ያውቃል? ያገኝ እሱ አትሊስት አበድረኝ ብሎ ያስቸግረ። ምርጥ መኪና ኑሮ ሊፍት ይሰጣል፣ በቃ ይወስዳል፣ ያደርሳል። ጌታ ይባረክ። የመጨረሻ መልእክቴ ስለሆነ ነው እየደበደብኩ ያለሁት። ለምሳሌ ዶክተር፣ አሁን አንተ በቃ አሁን እግዚአብሔር ክተት ወደ አገልግሎት ይጠራል። አሜን አሜን። በቃ ክተት ወደ አገልግሎት ይጠራል። አሜን። ራጃጃጃ አጠገባቸው ያለው ሰው ያዙት፣ እንደዚህ ጨበጥ ጨበጥ አርጎ። ይሄ ቀን በሉት፣ አንተ ላይ ምስክር ይሆናል በሉት። ወንድም ላይ በሉት አይዘጋበት።
እድል ሆኖ በር ሆኖ እንዲቀጥል አርገ ምክንያቱም በር አንተ ብትከለክለው እሱ ግን ኮኮብ ከሱ ይወጣል ሮስቱ ያቆብ ይሆናል ማለሶ ይወስደው የሱ ሊሆን ለለፍ ባለ ከለከለ መንገድ ጠይቆት ከተማ ተወሰደ ከተማ ተወሰደ ስለዚህ ስሙ ይንገራችሁ ጾም ጸሎታችሁ ጥሩ ነው ተከታታይ ትምህርታችሁ ጥሩ ነው አስራትና መባስታችሁ ጥሩ ነው ባራኮ ባባና ሚትሩን ይተወዳደረው ባራኮ ባማሽን በለሪ ደውሎ እንኳን ደሳላ አሸንፈኛል አላስ እኛ ሰሞታ ድፍትን ምንም አራፋ ይደፍከናል አሸንፈኛል እንኳን ደሳላ ለማ ድፍት ባፍጫችን እንተከላለን እንጂ እንኳን ደሳላ አለ ገመን ገፈል መቼ ነው እስቲ በልጣይ ሰብካል አሪፍና አንተ ስትሰብክ ያምርባል አንተ ቆንጆ ነው አንተ ነው ምንም ልባስ ሲሞት ሲሞት ነው ኢትዮጵያዊ ለቀብር ነው እሳቸው ደግ ነበሩ ቢ ታዲያ ኢትዮጵያዊ በቁመት 300 ማይል ስትሞት ኮንትራት ይዞ ከዝቅት ሞልቶ ሚኒማክስ ሞልቶ ሞልቶ ትኬት ቆጥ ነው እኛ ጋር ወጣው ወጣው ከይወት ያንዱ 300 ዶላር ሳይሆን ሲሞቱ 3000 ዶላር ካብረ ምትመጣ ወጣው አሜን ወጣው እግዚአብሔር እንደዚህ አይነት መንፈስ ወጣው አሜን በጣም ይገርመኝ እቺ ተናግሬ ወደ ጸሎት ገባለሁ በጣም ይገርመኝ ኢትዮጵያዊ ለሞተ ሰው አልቅሷል ለራሱ ነው ያለቀሰው ጥያቄ ጥያቄ ዳባሽ ዳባሽ እኔን ለማን ለማን ተናግሬ እንዳትል ብላይ ነበር ሚስቴ እቺን ተናግሬ እጨርሳ ቆሞ ማጥፎን አባቱ ሳጥን ያጥፋል ስሙኝ የሆነ ሰው በቆሞ ካልታረቃችሁት በሞቱ ተታረቀታለች ስለዚህ በህይወት ይያለ ታረቀች ከዛ ነንስቶፕ ቢኖር ጌታ መስክሪ አማይቆም ሰው ቢኖር አገር ቢዶልት አገር የፈለገው ቢሆን ቢኮዝ ስማኝ እግዚአብሔር የሰውን ህይወት ይመዝነው በውጤቱ ሳይሆን በመንገዱ ነው ሰው አይሱዚን ያለ ሰው መኪና ነው ያለ እግዚአብሔር ግን መኪና የመጣበት መንገድ ያለ ሰው መድረክ ላይ መቆምን ያ ሰው በጥሩ ሁኔታ ሰው እንደምታሳምን ያ እግዚአብሔር ግን ስንቱን ጨርሳ ለስንቱ በር ዘግታ እንዳይሰብኩ እንዳያገለግሉ አርገ ቆልፈ መድረክ ላይ እንደወጣ ያ በተለይ ፕሮግራም ያለበት ሰው ላይ መዘጉ ሰዎች በተለይ በጥሪ የሚንቀሳቀስ ሰው ላይ መዘጉ ሰዎች እኛ ሀገር ሁለት ልጆች ይጣላሉ
يمت عندنون يمتو تال يسو يهونت غوزاوج اندروتو متو ميتا يكوت من عطفا سايون ميلوت لمن متو ميلوت مين نساو ينيا مهونو انجي تفاتو عدن هي تمرتي هي نجر ولا تمرتي جنبايك جنباتو ميوكوت ولا دي جوش تالا عندنون جاند غوزاوج يمتو يتمتعون الجوساج أيها المتعو يتأيبون من أرغون يمتعو سايون الميلوت لم يمتعو أو تفاتو سايون الميتايو لكو ينسو قسامون الميتايو مدانا عينون ستلو عند عقلقا مدانا عينون الميتايو من أرغون يمتعو سايون الميلوت لم يمتعو يزي زمن نبياتنا ميستون اهتين اكيالو اصدناكي مجرش ملاجو فلقينو ابراهام دزير يزي عمر وقلنا على بيتروس راس وقلنا على بيتروس يزي عمر وقلنا وقلنا كتنكم بزمائي እግዚአብሔር ታናገ ስለ ተከክል ብቻ ሳይሆን ስለ ወገንነት በላክ ላይ ስለአለው ኪዳ የምድር ሰው የምድር መንግስት እንኳን ዜጎቻቸው ሲታሰር ስለ ዜግነት ብቻ ይጠይቃል እንደኛ ሀገር ማለት هللويا اذا يبارك لقيت اكبر الرتانا جمجرا كيبوردات جوتاتل وهال تطالنا ابيكيا اويس ثلاث دنيا تفتش سرا جوج كيري ياك ها بروجرام نبرش تشارج انا ام سلا سفره اللي نغرش بيي نو طلعتنا سميشن يطراوت كبار بيتش غير سميشن طراوا نغروشال مستر ايدبكو በአብርሃም ዘመን ከነበረው ራብ በላይ በይስሐቅ ዘመን ራብ ሆነ እግዚአብሔርን ከዚህ ስፍራ እንዳትቀይራት እግዚአብሔር ብሎሻል ከተላንት ልክ ቻሌንጁ አለ አለሽበትን ያገልግሎት ቦታ እንዳትለቅ ስፍራሽ እንዳትለቅ ስፍራ ለማስለቀቅ ከጥግና ከጥግ ከግራና ከግራ ከፊትና ከኋላ አንዳንድ ነገሮች አሉ ሊመጣ ያለውም አንዳንድ ቻሌንጅ ስላለ ነው ነግርሽ በቦታችሁ ሆናችሁ ምክንያቱም 10 ዘርቶ 100 ያገኘው በመስመር በመዝራት በውሃ ማቆር በተቃቅና አነስተኛ በድርና ቁጣባ አለ በምንም ታምር 10 ዘርተ 100 አታስደም መለኮታዊ ዲቫይን ብሌሲንግ ካለው አንዳንድ ቀለም ቀቢዎች አሉ ወጋውልሽ እነሱ ለማ ማለ ፈልጌ ነው ቀለም ቀቢ ታቀለሽ ልምድ ያለው ቀለም ቀቢ ልብሱ ላይ ብዙ ቀለም አለ ዛምቤት የቀባበት በጣም በኢትዮጵያ ውስጥና ከኢትዮጵያ ውጪ ልምድ ያላቸው ቀለም ቀቢዎች አሉ ከጀርባ ይሄዱ ታሪክ የሚያቆሽሹ ማለት እየቀቡ ያረጉ ብሩሻቸው አሁን የሚገርምሽ ፈልገው ሳይሆን ጨርሰው ያቆማሉ ቤት ያምላኪ አለ ዳኒ እንግዲህ ታይባልከው
يهون قبات ميفسبت نيكي ميبال يال نيكي በማራኪ ቢተሮማን ሌላ ሚኪ አለ አለች ሚኪ ሌላ ሚኪ አለ ሚኪ ማራኪ ቢባለው ማለት በጣም ደስ አለ አቤ ታሪ ጋምራኪ ولكن هذا هو
تسمعليش بدم تسمعليش من ناقر نواتكيو عايش سمي دنگرش بتلك مدافع لا يتكمتا وين بكزار الإجلال وديتم ليود كندم مايشي وديتم ليود كندم مايشي لك اندزا اكزيابير نقريشن اندزا يزود آمين يزود مدنو مايا مسالش لك يعلم كارتا بج سياسة انتك اندزا لك اندزا اكزيابير نقريشن هلو اندزي يزود بفلسو تنقفا مكعوم نا ما يهون نقر بيوت شاي آلي نا أنت من دزي ألقى لا انت اي ولد لا ما دون انت تقم تيزم نا برات كبرات قاعد اقدمه بريج لي وندم بيجي تعلم ሁለት የማይገናኙ ጫፎችን ብረት ከብረት ጋር የታሰረ ድልድይ እንደሚሆን አንተ ካለህበት ቦታ አንተ ካለህበት ቸርች ወደ ሌላ ቸርች እዚህ ሀገር ረጅሙን ድልድይ ታቋለ ብዙ አመት ነው የፈጀው ብዙ አመት የፈጀና ሊቀጠል ያልቻለ ድልድይ باچر گیزی است بدان باچر گیزی است زیابر بنانت مکنیات یگنه بول آمین من الکو من اندالکو راسو دگمی بتایگی ویدیو لای کارایوت ریچرچم تامک ها Oh, Pulani Shekhar. Kabbadu Nagari Kallahat. Amen. Yemma Ichalo, Ichalala. Amen. Magitabe Jesus Christos in Bantayar Lo Nagar, Iggallata. Amen. Ziyabir Kayuni Sada. Amen. Hallelujah. ساتمكر يتمكرج ساتغسس يتدغتج موديل يهونج تاقال سرغو جوچاچ زوريون ميزور وطمد مياطمد አንበሳሽ መካከል ተጋደመች አንበሳንም ወለደች ደቦል አንበሳ አርጋ አሳደገችው አዛብም ዝናውን ሰሙ በጉርጓዳቸው ገብቶ ተያዘ ወደ ግብጽም ወሰዱት እንተብሎ እንደተጻፈ ሌላም አንበሳ አሳደገች አንበሳውም ደቦል አንበሳ ሆነ
ቅጥራቸውንም አፈረሰ ንጥቂያንም ተማረ ሰዎችንም በላ አሁንም አዛመሪውን ሰሙ መጣው በጉድጓዳቸው ገብቶ ተያዘ በቀፎ አድርገው ወደ ባቢሎን ወሰዱት አለቃለ የመጀመሪያውን አንበሳ ከተማቸውን ያፈርሳል ሰዎችን ይበላል ጉድጓዳቸውን ግን አውቅም ወሬ ሰምተው ዝናውን ሰምተው ታሪኩን ሊያበላሹ ጉድጓድ ቆፈሩበት ቀጠር የሚያውቅ ከተማ የሚያውቅ ጉድጓድ የማያውቅ አንበሳ ወደ ግብጽ ለባርነት ሄደ ሁለተኛውም አንበሳ ዝናው ወጣ ከተሞቻቸውን ያፈርሳል ቅጥሮቻቸውን ሁሉ ይንዳል ወሬውን ሰሙ መጥተው በቀፎ አድርገው በጉድጓዳቸው ያዙት ወደ ባቢሎን ወሰዱት አለ በዓለም ላይ በሀገሬ የተነሱ ሰዎች የሚቆሙበት ሁለት ጉድጓድ አሉ የመጀመሪያው ጉድጓድ የባርነት ጉድጓድ የችግር ጉድጓድ የእጦት ጉድጓድ ሲሆን ሁለተኛው የመጀመሪያ ግብጽ አሰራር ነው ሁለተኛው የባቢሎን አሰራር በቀፎ ውስጥ ማር ነው ያለው አንዱ በችግር ጉድጓድ ተይዞ ሲቀር ሌላው በምቾት ጉድጓድ ተይዞ ይቀራል አንቺ እቴ እግዚአብሔር እንደዚህ ባላታ ላይ በተለይ በቃል ላይ ቆሜ የምናገረው ትንቢት አይቆይም እንደ ዝናብ ይወርዳል አሜን ስራንቺ ዝና ሰምቶ ወሬ ሰምቶ ሳታውቂ ገብተሽ እንድትያዥበት ጠላት የቆፈረልሽ የችግር ቢሆን የምቾት ጉድጓድ አይዝሽም አሜን ወይኔ አልሰማችሁም ይላል ጠላት ዝናችሁን ሲሰማ ሁለት ጉድጓድ ያበጃል የችግርና የምቾት ሁለቱም ለተቀባና በፕሮግራም ለተወለደና ላደገ ችግር ነው ምቾት ችግር እጦት ችግር አንቺ እቴ ባጭ ለመልካም ጅማሬ እስከ ፍጻሜ እንዲሄድ በህይወትሽ የማጣት ጉድጓድ እንዳይዝሽ እንዲሁም በህይወትሽ የምቾት ጉድጓድ እንዳይዝሽ እግዚአብሔር በልጅነትሽና ገና በጠዋቱ ይሄን ቃል ሰጠሽ በኢየሱስ ስም አትያዥ በኢየሱስ ስም ትሄጃለሽ ድምፅሽ ይሰማል በጌታ በኢየሱስ ስም ይሰማል ለምሳሌ ና አንተ ወንድሜ ና አንተ ረዥሙ ወሬያቸውን ሰምተው የልጆቻችሁን ዜና ሰምተው ማደጋቸውን ሰምተው ልጆቻችሁን የከበቡ ጠላቶቻችሁ እንደጉም ይበተሉ ልጅ እንኳን ባይኖር ሴ አሜን ማደግህን አውቆ ቀንህ እንደደረሰ አውቆ እንደምትጠቅም አውቆ መረብ የዘረጋብህ አደገ ጥሩ የሆነ ነው ብሎ ሰው ሁሉ አይኑን ሲጥልብህ ሰው ሁሉ አይን አይንህን ሲያል ሰው ሁሉ አንተን ቀልባ ብሎ ማየስ ልጅ ሲጀምር ድንገት መብራትህ እንዲጠፋ ድንገት ከቸርች እንድጠፋ ብቻ አይደለም ህይወትህ ሁሉ እንዲጠፋ ሰይጣን የወረወረብህ ቀስት ተሰበረ ዛሬ በኢየሱስም ተሰበረ በኢየሱስም ተሰበረ የልማት ወጥመድ ተሰበረ ወይኔ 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 አንድ ወንድም ያለው አንድ ልጅ ያለው አሜን ይበል አሜን ይበል ጆቻቸው ወደዚህ አታብድም አታብድም አትወድቅም አትቀርም ካንቱ አትሆንም ተራ አትሆንም በኢየሱስም አትሆንም በኢየሱስም አትሆንም በኢየሱስም አትሆንም ማታራፋዳ ቻላማትራ ለበታ ይፈታ ይፈታ አንድ ሰው ምን ይበለኝ
ሰውነቱ ትልቅ እድሜው ግን ትንሽ አንተ የኤክሶደስ ቸርች ገንዘብ ነህ አንገሽ ግሾታል እንዴት እንደሚወጣ ይታገላል ተቀል ሊወጣ ይታገላል ይታገላል ደሞ ይወርዳል የሆነ ሁለት ዝሆን አይቼ ነበር አንቲኒ ዝሆንና ትልቅ ዝሆን አይታችሁታል ትንሽ ዝሆን ሊወጣ ይታገላል ከቦይ ውስጥ ሊወጣ ይታገላል አይታችሁታል ከዛ ደግሞ ያቅቷል ይወርዳል እንደገና ይወጣል እንደገና ይወርዳል እንደገና ይወጣል በጣም ይገረመኝ ከትልቁ ዝሆን ከውጮ ነው ሳይሆን ያወጣው ገብቶ ነው ያወጣው ከዚህ በኋላ የሚነሱ አገልጋዮች ጋር ሆነው የሚያወሩ ሳይሆን በጌታ በኢየሱስ ስም ይተየሙ ጓዱ ትውልዱ ይመዘዛል ስማይ ሌላ ሌላ ሁሉ ሰይጣን እንደሚሰራ ታውቃል ቅድም በጣም የገረመኝ ነገር ልንገራችሁ ለሰው ሳወራ ሰይጣንን ራሱ ያኖረው የኔ ጌታ እንደው ታውቃላችሁ የኔ ጌታ ከሸርነቱ የተነሳ ሰይጣንን እንኳን የሚያኖረው እሱ ነው ሰይጣን እንዳይኖር ቢፈልግ አይደለም ቢያስብ አይኖርም አሜን እግዚአብሔር ሰይጣን እንዳይኖር ቢፈልግ አይደለም ቢያስብ አይኖርም ስለዚህ የኔ ደለ የሰማይ ስራ ታውቃለህ በመጥር ስለ እንዲሰለጥን ታረክ ትችላለህ ቃልህ ወደ ደመና ልትልክ ትችላለህ ሰማይ ስራ አለው ሰማይ ሲሰራ በጉልበቱ አይሰራም በላቡ አይሰራም ብሎ ነው የሚሰራው ሰማይ ሰማይና ዩኒቨርስ ሊያመጣው ሲል አልቦት አይደለም የሰራው ጠርቶ ነው ያመጣው አሜን ሰማይና ምድር ሲመጣ ከሆነ አካውንት ከሆነ መጋዘን ሳይሆን ከሌለበት እንደመጣ እንግዲያውስ የሰማይን ስራ ታውቃለህ በመድር ስለ እንዲሰለጥን ታረክ ትችላለህ ተብሎ እንደተጻፈ አውቃለሁ ሚል ኤልያስ ቢኖር አወይልና ካፌ ቃል በቀር 3 አመት ተኩል ጥርቅም ሰማይ ብሎ ነው የሚሰራው ብዬ ሰራለው ሚል ሰው ጁን ይዘርጋ እንደ ሰማይ ብዬ እሰራለው ሚል የማይል ሰው አይዘርጋ ዘርጎ ወደዚህ ወጣት ዘርጎ ወደዚህ ወጣት ዘርጎ ማንኛውም አይነት ስራት ማንኛውም አይነት ተጽዕኖ አንተንና አንተን ጓደኞች አንተንና አንተን ጓደኞች አፉን ከፍቶ ይወጣና ይያዘ ሳታውቁት በመንገዳችሁ ላይ የተደረገ ሸንቀቆ በመንገዳችሁ ላይ የተደረገ ወጥመት ስውር ተራ ዘርጉ ጆቻችሁ ተሳፈረ ማለት ነው ተሳፈረ ማለት ነው ተሳፈረ ማለት ነው መውጣት ሆነ ማለት ነው ሰባይ የልጅነት መልክ ይመለሳል አሜን ኤቭሪ ነገር ይመለሳል አሜን ታገለግላለ አሜን አሜን የሆነ ነገር ወርወረ ግርግዳ ላይ ሲሰብር አየውክ ወርውሮ ሰበረው አሜን የዛ ሰዓት ጌታ ፈታውታል አሜን ቻው በህይወቴ ለብዙ ሰዎች ጸልያለሁ ረጂምና የ20 አመት ጸሎት የጸለይኩት ግን እንዳንቺ ለማንም የለም የጸለይኩልሽ የ20 አመት ጸሎት አሜን እየዘረዘርሽ ነው የምትኖሪው ቆም በኋላ አይ ቻው እንደዛስ ከነሱ ጋር ጌታ እናመልካለን እኔ እየዞርኩኝ ጸልላቸዋለሁ ባላችሁበት ቦታ መንቀሳቀስ ምናምን አይሰራም አቤት ናስያል ካ ና አይኔ ቢያይ ወጣት ነው ይሄ ዘርጉጆቻችሁ ወዲህ አንዴ ጸልይለት ዘሊለት አታቆሌላ ምን ትርፋለህ
እነሱ አይደሉ በራሱ ደስታዎቻችሁ አሜን ሜላ ፋታታ እኔ ትንቢት እኔ ትንቢት እናገራለሁ ለዚህ ለአውስትራሊያ ልጆቻችሁ ጋስት ተናጋሪ ሆኖ ጋስት ፕሪቸር ሆኖ አሜን በኢየሱስ ስም ሆኖ ወጥቶን ይሄዳ ጋርጎጆቻችሁ ወደዚህ አንተና እናትህ ለይ የወጣ መንፈስ አንተና እናትህ ለይ የተጠመደ ወጥመድ በጌታ በኢየሱስ በቤተሰብ ላይ ያለ መርገም የተሰበረ አሜን በኢየሱስ ስም የተሰበረ አሜን የልብደት መንፈስ የተመታ ይሁን አሜን በኢየሱስ ስም ይመታ አሜን በኢየሱስ ስም ይመታ አሜን ወንድሞቻቸው ባባት ወንድሞቻቸው በእናት ቤተሰቦቻቸው በሁለቱም በኩል የሚያስጨንቅ ስትረስ ውስጥ የሚከት አዲክትድ እንዲሆኑ የሚያደርግ እርስ በርስ እንዳይስማሙ ቢሰራ መንፈስ በኢየሱስ ስም ዛሬ ማታ ተሰበረ በኢየሱስ ስም ተሰበረ ለዚህ ወንድሜ መውጣት ሆነለት አሜን ለዚህ ወንድሜ ማለፍ ሆነለት አሜን በጌታ በኢየሱስ ስም አሜን ተባረኩና አምላክ አበል አ እንዴ ታም ጀነቲ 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 ነገ እንደምሄድ እኔ ነገ እንደምሄድ ለመሄድ ቻው እንደምባባል ልክ እንደዛ ሳታውቅ በልጅነት ምንም በክፋት አይደለም ምንም በተንኮል አይደለም ሳታውቅ ግን መንፈስ ቅዱስ ስለነገረኝ ነው ባይ ነገረኝ እኔ በጣም የሰው ፕራይቬሲ ተጠብቃለሁ ኪሴ የገባሁት ደ ሞመንት ኪሱ ገብተ ስታወጣ ከደሙ አወጣዋለሁ አሳምነ እና ተግረጭ ዘርጎጆቻቸው ወሬስ አቤት አቤት አምላኬ ቸርነት ወይኔ እኔ እላ ወንድም ቢሆን ያክስ ልጅ ቢሆን ዘመድ ቢሆን እንደዚህ አጸል እንደዚህ አጸል አጸል እንደዚህ ስላልደከመኝ እንዳይመስል ወገበ እየተጠጠቀጠ ያመመኝ ነው መመጸልየው ግን በቃ ያሳዝው ያሳዝነኛል አንተ ወንድሜ ታገለግላለህ ብሎ ለጣፈ ባዘሰው ጊዜ ከሲኦል ቀራውታ የሲኦል ሆቶ ነው እንዳልጠፋ በተወሰነና ሰዓት እንደተጠፋ በጌታ በኢየሱስ ክርስቶስም ተጠፋ ጆቻቸው ወደዚ ፋዘር እኔ እጸልያለሁ አሜን የወደቀውን የዳዊት ድንኳን አነሳዋለሁ እሰራዋለሁ አንተ ሪስቶሬሽን ተሐድሶ አንተ መለኮታዊ አናጺ እንዴት አርገ መስራት እንዳለብህ እንዴት አርገ ማንሳት እንዳለብህ ሰው ሊፈውሰው የማይችለውን ሐኪም የማያድነውን ዘመን የማይቀይረውን መካሪ የማይለውጠውን እንዴት አርገ ቢጠቅም እንደምታረገው አንተ ምታውቅ አንተ ጥበበኛው አናጺ የምድረ በዳው ደመና ጸለይ ይሄንን ቤተሰብና ይሄንን ወንድሜን በሌላ ጊዜ ሳገኛቸው የሙሴ ቁርበት ያበራ እንደነበረ ከተራራ ሲመለስ ሻይን ያረግ እንደነበረ እያበራ ላገኘው
ተገልጦ ላገኘው አይሞት ሰፈሩ ተቀይሮ ላገኘው ውሎ ተቀይሮ ላገኘው እሱ ቢገባውም ባይገባውም ዮሴፍ መንፈሳል አንዴ በሉኛ ሰይ እንዴት በሏ ምናሴና ኤፍሬም ይደረግባቸውን ሳውቁ ንሹ ምናሴ ኤፍሬም ላይ ጫክኖ በግራብ ያቆመው ያዕቆብ በስተርጅናው አይኑ በማያይበት ቀኙን እንደሰጠው እሚደረግበት ምን እንደሆነ ባይገባው ያዕቆብ ቀኙን ለሰጠው እግዚአብሔር ቀኙን እንደሚሰጠው ስለሚያውቅ ምናልባት እኔ ማወራው እንኳን ባይገባ አንዳንድ ጊዜ በልጅነታቸው ቤተሰቦቻቸው ሲሞቱባቸው መሞታቸውና መቀበራቸው በእውቀት ቢሆን ቢያድጉ ቢሆን እሪ ብለው የሚያለቅሱ ህፃናት በህፃንነታቸው በቤተሰቦቻቸው ቀብር እንደሚስቁ ምናልባት ዛሬ ስጸልይልህ ወይም ደግሞ ስነግርህ እንደዛ ሳይገባ ምንም ሳይመስልህ ብትቀር ትተውልህ የሄዱት ቃል ትተውልህ የሄዱት ንብረት ግን ያንተ እንደሚሆን በኢየሱስ ስም ያንተ ይሆናል በጌታ በኢየሱስ ስም ያንተ ይሆናል መኖሪያክ ይሆናል አሜን መኖሪያክ ይሆናል አሜን የምናገርብ ቃል መኖሪያክ ይሆናል አሜን አቅም ይሆናል አሜን ሁለታችሁ ኢትዮጵያ መምጣት ትፈልጋለህ አ መልካም ወጣት መምጣት ትፈልጋለህ አዎ ያስ አቤታቤ ጀምራቴ ቸርነት ሃሌሉያ ባይ ዘ ዌይ አበሏ ሌላ አካባቢ በጣም እንግሊዘኛ ብሶብኛል አኔ መዘምር ከሆነ ባይ ዘ ዌይ እነሱ መዘመር ያቀታቸው ሰው ይፈሳል ወዴት አትሉ ወደ ቤቱ ነው ስለዚህ እንዳትፈሱ ና ዮናታን በአለም ላይ ከሀበሻ በሚቀጥሉት 5 አመታት ኢንተርናሽናል ፕሪቸር ከሚሆኑ ሰዎች አንዱ አንተ ካንተ ተነሳ እሚገርም ካንተ ተነሳ ሺ ነጮች ይሰበሰባሉ አሜን ነጮች ኢትዮጵያውያን አንተ እንደዚህ አለች ይሁዳ አውጣት አውጣት ዘሞተቻላት ንገሩት ለባለሲ አምፓር ጸንሻለሁ በሉት ለባለሲ በትር ጸንሻለሁ በሉት በሳት ከመቃጠል ለሚብስ ነገር ጸንሻለሁ በሉት ለኔ ሳይወልዱ በሎ በሳት ከመቃጠል ይብሳል በሉት ከእንጀራ ለሚበልጥ ነገር ጸንሳ ከሚበላ ለሚበልጥ ነገር ጸንሳ the anointing of hey, the spirit of prophecy yet in bit manifest again I know takafata Jesus said takafata የነከው ወጣት ከዚህ በኋላ ይድንለት አሜን ያየው ወጣት ይድንለት አሜን የሰማው ወጣት ይከተለው አሜን ግሎሪ ይጮሃል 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 ክብር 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 ምቀኛ ወጋውን የሌለን ስም የሚሰጥ ወጋውን አሜን ያለው ከሆነ ምን ወጋውን አሜን
በጣም ይገርማችሁ ነገራችሁ አንድ ድል አንድ ዘመን አንድ ጊዜ ፈልጎ ፈልጎ ወደ መሰልቸት ይሄደ ያን ተቀጥሽ ግን ደግሞ የገባበት ረሃብ ማያስተው የማያስተው ዝም ማያስብል ተባለ አስቸጋሪ ሁኔታውስ ገብቶ ከተበላበትና ከተዋጠበት የተተፋ ልጅ ኮኑ ይሄ እኮ የመዳን እኮ ምስክር ነው ይሄ የማምለጥ እኮ ምልክት ነው ነበረች አንበሳ ነበረች በአንበሶች መካከል ተጋደመች ደሞን አንበሳ ነው ወለደች ተብሎ እንደተጻፈ እናንተ እኮ አንበሳ ወልዳችኋል ያው ሳውራ አንዴት ነው ጫዋታ ማውራ አይመስል ናስቲ እንትና አይደለም ነው ልክ እንደ ይና አይስተም አሜን ያው አበበን ታቋል ያክስት ልጅ እንደዚህ አይደለም እንደዚህ አይደለም ካል ካልክ ነው አሜን እሺ ወይ ፈልግ ምን አና አይሰም ደምቷል አይደል ትንቢት ስታወራ ፈልግ ምን አና ይላል ማነች እንትን አይሰራ በቃ ተዘቡ አሜን በጌታ በኢየሱስ ስም ቱ ዘ ፖይንት የሆነ ፕሮፌሲ ነግራችሁ ናማ ናስቲ ናሪ ቀሊላ ብላችሁ ናቀሊላ እኔን ያስቀጠለ ቸርነት ለእኔ እድል የሰጠ እግዚአብሔር በጎነት ዘርጉ እጆቻቸው ወደዚህ ሰው ከዚህ ሰው ልክ ኮኮብ ይወጣል እንደተባለ ከዚህ ሰው በትር ይወጣል እንደሚል ቃሉ ኤዶሚያስም ርስቱ ይሆናል እንደተባለ he is one of the leader of the next generation እንኳን ይሳላል እንኳን በእግዚአብሔር ስፒሪት ይሆነ ዘርጋጀ ወለዘ በጌታ በኢየሱስ ስም ሆኖበታል አሜን ሰማይ እኔ አሁን ብዙ ነገር አላወራ ገና እግዚአብሔር ስላለኝ ነው ቆመ እኔ ካለኝ ማንን ፈራል አሜን አገር ሲናጥ ያደራል እንጂ እኔ ፈራል በጣም ሰው ወዳለሁ አከብራለሁ ትንቢት ሁሉ ስናገር ሊያንጽ ስለሆነ ትንቢት ለማንጽ እናገራለሁ ለማፍረስ አልናገርም ትዳር ለማፍረስ አልናገርም ህብረት ለማፍረስ አልናገርም ምንም አፍራሽ የሆነ ድምጽ ሁሉ የተመታኝ አሜን ትንቢት ለመገሰጽ ለማንጽ ለማጽናናት ምሪት ለመስጠት ይመጣ አሜን ለማበርታት ይመጣ ይሄ በቃ እኔ በቃ ነው አንዳንድ ትምህርት እናገራው እና አንዳንድ እናንገር ወይ ሶፍት ስቱት ከባቱ ይታል ሰው እንዳይወድቅ ግን አንድ ምሳሌ ላሳይ ናርገጠው ይሄን ከባት በሁለት እግር አንድ እንደዚህ በዛም ናስቲ አሁን እዚህ ጋር ገጥ እዛ ጋር ገጥ አሁን ይሄድ ሂድ በቃ ቁም ወደዚህ ዙርማ አሴር እግሩን በዘይት አጥልቋል ማለት የት ሄዷል ተብሎ አይፈልግም የእግሩ ኮቴ ይናገራል ሰማይ መጽሐፍ ሲናገር ደስ ይላል አሴር አለ እግሩን በዘይት አጥልቋል ይላል ያ ማለት ምን ማለት ነው ትርጉሙ ሲሄድ ታጥፏል እኮ ሄዷል እግር
ካየ እዚህ ሰፈር አሴር መጥቶ ነበር ትላለህ አስባይ አንተ ትውልድ ለማስቀጣ ጠርቶ አይደለም የግሪክ ሆቴል እየተከተለ ይመጣል የግሪክ ሆቴል እየተከተለ ይመጣል አስባይ መፈለግ ሰለቸ ቀረ መፈለግ ትነግረዋለህ ይመለሳል ታስተምረዋለህ ደግሞ ተመልሶ ይሄዳል ሰለቸረ ካሁን በኋላ ጠርተኸው አይደለም ሰው ይመጣል የግር ኮቴን እያል ይመጣል ስማይ እኔ በጣም አሉ እንደዚህ በቃል የምናገራቸው ትንቢቶች እንጀራ ወፍራም ነው ለነገስታት የደስታን መብል ይሰጣቸዋል እሱ ልፍታል ለነገስታት የደስታን መብል ይሰጣቸዋል ማለት ንጉስ ለመደሰት ብዙ አቅርቦት ስላለው በጣም ሩቅ ነው ቶሎ አታስደስተውም ንጉስን ቢኮዝ ሁሉ ሞልቶለታል አሴር የሚሰጠው ከአቅርቦቱ ያለፈ በበዛ አቅርቦታቸው የማያገኙትን ቾም ደስታ ጥቂቱ የአሴር ነገር ከነሱ ብዙ አቅርቦት አልፎ የደስታቸው ምንጭ ለነገስታት እንደሚሆን ብዙ ላላቸው ከአቅርቦታቸው ያለ በአንድ ቃል ሶስት ስል ብቻ ነው የምትናገሩት በአንድ ቃል በአንድ ቃል ፓስተር ዘላለም ወዳለው በልሲ ፓስተር ዘላለም በጣም ወዳለው ዲገምና በልሲ ፓስተር ዘላለም በጣም ውድድ ያረጋለው ዲገምና የመጨረሻ ስላሴም ራሱ 3 የመጨረሻ በልሲ ፓስተር ዘላለም በጣም ውድድ ያረጋለው ሰማይ ታላቅቱ ባሎን የጋለሞታችን የምድር ኩሰት እናት ህብረት ማትፈልግ መፍዙዝ አለቅልቄ ደፋውላት እሱ ባለው ስማማለው ወልስ እናት ቻው
ልጆቻችንን ከፍ አድርገን ትማር ሁሉ ልበይ ባሃ ተመሰት ቃዮ ወኔንስሃ ትማር ሁሉ ልበይ ባሃ ከወረቀቱ ስታውጡና ሌላውን ከባት ዚጋምጡልኝ ቢኪ ኮይ ትግርኛም ጀመርካ እንግሊዘኛውን ዘም ማለ አያጆ ወዳ ሁላችሁንም እንድትቀቡ እንድትነኩ ይሄን ሁላችሁ ከመስጠበቃችሁ ሌላ አቃ ጀምሩልኝና አምጡ እናንተ ቁጭ በሉና እጆቻችሁ ወደ ዘርጉ ዘርጉ እጆቻችሁ ወደ ዘርጉ እኔ ቅዳሜ ቅዳሜኛ ቸርች ብትመጣ ከንጋቱ 12 ሰዓት ጀምሮ እስከ ምሽቱ ድረስ አሚን በሉ ቁጭ በሉ ተነሱ ቁጭ በሉ ተቃውሞ ስለሞላው እኮ ተቀንሱ ታለች ወይም ደግሞ ተሰጣለች ዘርጉ እጆቻችሁ ወደ ዘርጉ ይዛችሁት ለመጣችሁት ለማንኛውም ጥያቄ ስም ያለውና ስም የሌለው በቤታችሁ ያደገ ይሄደ እንደ አብርሃም የሰጋችሁት እንደ ያዕቆብ የሚጠብቃችሁ በየዕለቱና በየጊዜው ጥያቄም ይሆንባችሁ እንቆቅልሽም ይሆንባችሁ በጌታ ኢየሱስ ክርስቶስን በእናንተ ቤትና በታሪካችሁ ላለ ጥያቄ መልስ የሚሰጥ ቅባት እንዲሆን ጸልይኩ። አሜን። አባቶ ይሄ ቅባት ከውድቀት በመነሳት ከሐዘን በደስታ ከድርቀት በልምላሜ ከሞት በሕይወት ከአመት በአክሊል አሜን ከሐዘን በደስታ አሜን የሚቀባው ሰው ነገሩ ይለወጥ። አሜን። ትዳሩ የተበላሸበት ልጆቹ ከእጁ ያመለጡት ተመልሶ እጁ ይግባ። አሜን። የወደቀ ራቸው ይሄን ቅባት ከተነኩ በኋላ ይነሳላችሁ። አሜን። እዚህ ያለ ሩቅ ያለ የሚያቁት ማያቁት ሁሉ በኢየሱስ መንሶቻቸው ይግባ። አሜን። እምጸልየው ለአንተ ነው። እምጸልየው ስለናንተ ነው። አሜን። በጌታ በኢየሱስ እንቅፋት ሆነባቸው ነገር ይጣራ። አሜን። መንገዳቸው ላይ አስከይ ብሎ ያዘጋባቸው ነገር ከዚህ ቅባት በኋላ ከግራቸው በታች ይውደቅ። አሜን። በኢየሱስም ይውደቅላችሁ። አሜን። ከልጅነታቸው ጀምሮ ካነሱ አለ ያለ ጥያቄ ምናልባትም ሲወለዱ የተዋወቁት ችግር ከመለወጥ ይልቅ እየባሰበት ይሄደ እንቆቅልሽ በጌታ በኢየሱስ ክርስቶስ ስም ከዚህ ማታ ጀምሮ እንደ ቅጠል ከሰውነታችሁ ላይ ይርገፍ። አሜን። ላንተ ወንድም ኋላ ላይ ላለሁ በዚህ በኩል ሌላ መንግስቱ የሚባል ወንድም ላለ በዚህ በኩል መንግስቱ ወይም ለመንግስቱ የሚባል ወንድም ያለ በዚህ በኩል አንተ በሩ ተከፈተ በርስቲ ተከፈተለት በርስቲ ተከፈተለት በርስቲ በዛ በኩል አላህ ወንድሜ ቅጠል ከዛፍ ላይ እንደሚረግፍ እንደዛ ይሄን ቅባት በተቀባ ጊዜ በጌታ ኢየሱስም ከሰውነት ላይ ረግፋ። አሜን። ከህይወታችሁ ላይ ዝግ ነገር ይከፈታል። አሜን። ጆሮ ተከገር ቢሆን በህይወት ይኖራል። አሜን። ከዚህ ቅባት በኋላ በኢየሱስም እንደሌላ ሰው ትለወጣላችሁ። አሜን። የትንቢት መንፈስ በእናንተ ላይ ይሆናል። አሜን። የትንቢት መንፈስ በእናንተ ላይ ይሆናል። ኢየሱስ ስም ይወልዳሉ። አሜን። በጌታ በኢየሱስ ስም ይወልዳሉ። ልጆቻቸው በአዲ
አድክሽን ውስጥ የገቡባቸው ነፃ ይወጡላቸዋል። ጀሃነም ችግር ያለባቸው በኢየሱስ ስም ይፈወሳሉ። ዲሴብል የሆኑ በኢየሱስ ስም መራመድ ይጀምራሉ። ማውራት የማይችሉ ማውራት ይጀምራሉ። ያላለቀ ጉዳይ አላቸው፣ ክርክር ያለባቸው በክርክራቸው መካከል ጣልቃ ይገባላቸዋል። ለታምራት ለፈውስ ይሁን አሜን። ለክብር ይሁን አሜን። ለደስታ ይሁን አሜን። ክብሩን አንተ ብቻ ተክለለ ልትወስድ ለሰው እንኳን ለአገልጋይ እንኳን በጥያቄ ያላቀረቡት በሆዳቸው ያዙት ጥያቄ በኢየሱስ ስም ዛሬ መልስ ያገኝ አሜን። የመጨረሻ ጸለይኩላቸው አላዛር ከመቃብር ሲወጣ በሽታው አብሮት እንዳልወጣ እነሱ ከዚህ ቤት ሲወጡ ጥያቄያቸው አብሯቸው አሜን። ለሌላው ዓለም ሞዴል ካሎናችሁ አሜን። ካላችሁ ለሌላው ዓለም ሞዴል ካሎናችሁ እግዚአብሔር ቸርነት ተገልጾይነ ወደ ቆሎ ነው እየቆረጠ ስለሚያሳዩት እንጂ ቪዲዮ ላይ ናስ ከሱጋ ታየው አባባ ሃሌሉያ ያዘው እጁን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ቀኙን ይስጣችሁ አሜን። ጠሉን ያወርድላችሁ አሜን። እድሜያችሁ ሲጨምር ኃይላችሁ ይጨምር አሜን። በጌታ በኢየሱስ ክርስቶስ ስም የቃሉ ደጅ ከፈትላችሁ አሜን። ቅርንጫፎቻችሁ ይብዙ አሜን። ይሳኮር አጥንተ ብርቱ ነው ተብሎ ተጻፈ ሃሌሉያ። እናንተ ቃል አሜን። ለመሸከም ዝቅ ይላል እንደሚል አሜን። እግዚአብሔር አጥንታችሁን ያበረታዋል አሜን። ይጨምርላችኋል አሜን። ይጨምርላችኋል አሜን። ቅባቱ ይጨምራል አሜን። ክብሩ ይጨምራል አሜን። ኃይሉ ይጨምራል አሜን። ተናገርኩባችሁ አሜን። ይሄ ቃል እንደ ዝናብ ይወረድባችሁ አሜን አሜን። ዳንኤል ዳንኤል ማና አይ ችግር የለውም እኔ መልእክቱን ልንገርሽና አንቺ ተጃለሽ ይሄን ለባለቤትሽ በፋክስ ነው በኢሜል እንደሚባለው የሆነ ወረቀት ይመጣለታል። ስሚ በታሪኩ ለማንም ሪኮመንዴሽን ሰጥቶ ማቃ አንድ ሌላ ዜግነት ያለው ሰው ለሱ ሪኮመንዴሽን ይሰጣዋል። ከዛ ሰቲ ከዛማ ስኬጁል ዲያል ሆነ ፕሮግራም ውስጥ የሌለ ያልታሰበ ያልታለመ ያልታቀደ ሽፍት ለውጥ ባንተ ወረቀት እቺ እንዳትረሽ አሜን። እቺ እንዳትረሽ ባንተ ወረቀት አንድ ታሪክ የምትቀይር ወረቀት ሰውየው ራሱ ኮንሺየስ ሆኖ አይደለም የሚፈረመው ሃሌሉያ። ባንተ ወረቀት አሜን። ለመሰለሽ ችሎታው እንዳለው ያወቁ ወቀቱ እንዳለው ያወቁ እንደሚችል ያወቁ የከለከሉትን ስፍራ የከለከሉትን ሁኔታ አሜን። እንዲሁ ሃሌሉያ። በማይነገር መገለል ያገለሉትን በማይነገር መገለል ያገለሉትን አምላኬ ስላየው ሃሌሉያ። የሱ ኬስ ሲመጣ ከጠረጴዛ ላይ እንደዚህ ገፋ እንደሚደረግ እንደዛ ያረጉት የተከመረ ኬስ ይሰሚ ባለቤት የሚሰራበት መስሪያ ቤት አንድ የሆነ ግሬደር የሆነ ሰውዬ ድንገት ነው የሚገባው። ያ ሰውዬ ድንገት ነው ሽፍት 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 አርጎ ብቻ ለጥቂት ጊዜ ስፍራ ይሰጡታል። እግዚአብሔር እንደዚህ አለኝ አንቺ ያንቺ ባለቤት በሚሰራበት መስሪያ ቤት ለጥቂት ጊዜ ቦታ የሚሰጠው ሰው አለ። ያ ሰው የሰማይ ፕሮግራም ሊሰራ እንጂ የመጣው ስፍራ ሆኖ አይደለም የመጣው። ቻው ይዳልሽ አው ቢዚ ሆናል በይስቲ
ስኬጁዋሉ ማገልግሎት ይጣበባል። አሜን። በኢየሱስ ክርስቶስ ስም ይሄ ይሆንበታል። አሜን። እጥብ እጥብ እናንተ ቤት ይሸጣል። አሜን። ተባረክ። ሃሌሉያ። የታይፋራ ተባረክ። ቁጭ በሉ። ቻው።